ይስጥልን ተመልካቾቻችን፣ የዛሬው እንግዳችን ፕሮፌሰር ጥላሁን ይልማ ናቸው። ፕሮፌሰር ጥላሁን ይልማ በዩናይትድ ስቴትስ አሜሪካ ዩኒቨርሲቲ ኦፍ ካሊፎርኒያ ዴቪስ በቫይሮሎጂ የተከበሩ ኢሜሪተስ ፕሮፌሰር ናቸው። እንዲሁም የኢትዮጵያ አካዳሚክ ሳይንስ አባል፣ የአሜሪካ አካዳሚክ ሳይንስ አባል እና በሜዲካል ማይክሮ መምህርና ተመራማሪ ናቸው። የኢትዮጵያ ፖለቲካን በተመለከተ ንቁ ተሳታፊ በመሆን ይታወቃሉ። ከሰሞኑም ለተከበሩ የአሜሪካ ምክር ቤት አፈ ጉባኤ ሚሲስ ናንሲ ፒሎሲ እንዲሁም ለታወቁ የአሜሪካ ምክር ቤት አባላት ሴናተሮች እና የኮንግረስማኖች የፕሬዚደንት ባይደን አስተዳደር በኢትዮጵያ ላይ የያዘውን አቋም በማውገዝ የቅሬታ ደብዳቤ ልከዋል። በወቅታዊ የኢትዮጵያ ፖለቲካ ላይም በተለይ ኢትዮጵያ እየደረሰባት ያለውን ተጽዕኖ በምዕራባውያን በኩል በመቃወም ላይ ከሚገኙ የኢትዮጵያውያን መካከል ናቸው። ፕሮፌሰር ስላገኘሁት ደስ ብሎኛል። እንኳን በደህና መጡ ወደ አማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ ስላከበራችሁኝ። በማንኛውም ጊዜ መቼም በሀገሬ በኢትዮጵያ ለመሳተፍ በጣም ደስ ይለኛል እና በጣም አመሰግናለሁ። ወደ ወቅታዊ ሀገራችን ሁኔታ እንምጣ። አሸባሪው ትህነግ መራሽ የትግራይ ቡድን በኢትዮጵያ በተለይም በተጨባጭ በአማራና አፋር ክልል የሚያደርሰው ግፍና በደል አሜሪካና አንዳንድ የምዕራብ ሀገራት በተቃራኒ በመቆም የሽብር ቡድኑ ደጋፊ በመሆናቸው ኢትዮጵያ የእጅ አዙር ጦርነት ውስጥ እንደሆነች ዓለም በስፋት የተገነዘበበት ወቅት ላይ እንገኛለን። ይህ ሴራ ግንባር ቀደም ተቃዋሚ በመሆን በአሜሪካ ፖለቲካ ተጽዕኖ ፈጣሪ ናቸው ለሚባሉት ግለሰቦች ለኮንግረስ ለአሜሪካ ኮንግረስ አፈ ጉባኤ ናንሲ ፒሎሲ ጨምሮ ለሌሎች የአሜሪካ ኮንግረስ አባላት የቅሬታ ደብዳቤ በመጻፍ በተለይም ደግሞ ይሄን ጉዳይ እየተቃወሙ ነው። ምን አነሳሳው? ምን ምላሽ አገኙ? ከዚህን ጀምር። አዎ እንግዲህ መቼም እነዚህ የአሜሪካን አሸባሪ ባንዳዎች ነው የምላቸው። እነሱ ቀደም ብለው ነው ያዘጋጃቸው፣ እነ መለስን ያዘጋጇቸው። ከዚህ በፊት እንደገለጽኩት የዩኒቨርሲቲ ኦፍ ሚላን የሚላን ዩኒቨርሲቲ እንግዳ ሆኜ በሄድኩበት ጊዜ ለምስራቅ አፍሪካ ኃላፊ ለሆነው ጋር አገናኝተውኝ ይህ ሰው የሚስጥር ደብዳቤ ከእንግሊዝ የውጭ ጉዳይ ሚኒስቴር ለስቴት ዲፓርትመንት ወይም ለአሜሪካን የውጭ ጉዳይ ሚኒስቴር የተላከው ላይ ዋናው ዓላማቸው ኢትዮጵያኖች የነፃነት አስተያየት አመለካከትና ኩራት፣ የነጭ መናቅ እና ደግሞ የሶስት ሺህ ዓመት ባህላቸው፣ ጽሁፋቸው፣ ታሪካቸው ታላቅ ስለሆነ የነሱ አስተሳሰብ ለቀረው አፍሪካ ሀገር ከሄደ የአፍሪካን ሀገር መበዝበዝ አንችልምና የነሱን ባህል፣ የነሱን ቋንቋ፣ የነሱን ጽሁፍ ሊትሬቸር ማጥፋት አለብን ብለው ቢኢኤስኦ ቤዚክ ኤዱኬሽን ሲስተም ኦቨርሆል ብለው ፈጥረው እነርስን አቋቁመው ይህ ስራ ገና ያኔ ነው እንግዲህ በስራ ላይ ዋለው። ግን መጀመሪያ የተጀመረው በሄንሪ ኪሲንጀር በፈረንጆች አቆጣጠር በ1972 ዓ ም ያን ጊዜ ነው የኢትዮጵያን ህዝብ ሁል ጊዜ በችግርና በመበጥበጥ ማቆየት አለብን፣ ይህን የምናደርገው የዘር ልዩነት የሃይማኖትን ልዩነት ይህንን እየተከታተልን በምንም ጊዜ ተደራጅተው ትልቅ ደረጃ እንዳይደርሱ ይህን ማድረግ አለብን ብሎ መጀመሪያ ይህን የቀወሰው ሄንሪ ኪሲንጀር የሚባለው አንድ ጊዜ ሴክሬታሪ ኦፍ ስቴትም ሴኪሪቲ ካውንስል ኃላፊ ሆኖ የሰራ ሰው ነው። እና ይሄ ሴራ የተጀመረው ከጥንት ነው። አሁን ብቻ በስራ ላይ አውሉት እነ ሄርመን ኮሆን እነ መለስን አስቀምጠው ደግሞ አንድ ቁሻሻ ሌላ አለች ሱዘን ራይስ የምትባል ዋና የኢትዮጵያ ጠላት ናት። እንደውም ወደፊት ሱዘን ራይስን ኮሆንን ሄርመን ኮሆንን በአሜሪካ እንደሚባለው ክራይም አጌንስት ሂውማኒቲ በሰው ላይ የፈጠሩት ወንጀልን ለዓለም ፍርድ ቤት ለማቅረብ ሁሉ ሀሳብ አለን። በዚህ ሊቀጨው ለአሁኑ
መልካም ፕሮፌሰር እንግዲህ ቀደም ሲል ለዩናይትድ ስቴትስ ለወቅቱ የኮንግረስ አፈጉባኤ ናንሲ ፒሎሲ በተለይ ተቃውሞትን አቅርበዋል። እርሶም በተለይም ደግሞ የአሜሪካ አካዳሚክ ሳይንስ አባል በመሆን እንደ አንድ ኢትዮጵያዊ ያለውትን የውቀትም የክብርም ደረጃ በመጠቀም እንግዲህ ተቃውሞትን አሰምተዋል። ምላሹ ምን ነበር? እስቲ ጥሩ ጥያቄ ነው። እንግዲህ የመጀመሪያ የኢትዮጵያ አካዳሚ ሆንኩት እኔ፣ የአሜሪካን አካዳሚ አባል ሆንኩት እኔ። ከዛም ቀጥሎ ደግሞ የአሜሪካን አካዳሚ ቅርንጫፍ አለ። ይሄ ቅርንጫፍ የሰው መብት ሂዩማን ራይትስ የሱ ተካፋይ ሆኜ ብዙ ሰርቻለሁ። ከዛ ጋር እንግዲህ አያይዤ ለተከበሩት ለናንሲ ፖሎሲ ስጽፍ በዲሞክራቲክ ፓርቲ ብዙ ተሳትፋለሁ፣ ብዙም የገንዘብ እርዳታ አድርጌያለሁ። እንደውም የገንዘብ እርዳታ በማድረጌ የአሁኑ ፕሬዚደንት ጆ ባይደን የኦባማ ቫይስ ፕሬዚደንት ምክትል ፕሬዚደንት በነበረበት ጊዜ ካሊፎርኒያ መጥቶ የካሊፎርኒያን ገዢ ጄሪ ብራውንን ሲጎበኝ በጣም የታወቁ ከፍ ያለ ስጦታ ለዴሞክራቲክ ፓርቲ የሚረዱትን ጋብዘው አንዱ ከተጋበዙት እኔ ሆኜ እዛ እሱን ለመቀበል ምሳ ላይ ተሳትፌያለሁ። ስለዚህ ብዙ ገንዘብ ሰጥቻለሁ ለዴሞክራቲክ ፓርቲ እና በምንም ጊዜ በምርጫም አንድ ጊዜም ሲቻላቅም ሁሉ ጊዜ ምርጫ ላይ ተሳተፋለሁ። ሁሉ ጊዜ በዚህ ያቆኛል ስለሚያቆኝ አንዱ ምስቱና ሁለተኛ ነገር ደግሞ ለኛ በጣም የተጠቀመን ጋረመንድ የሚባል ጆን ጋረመንድ የሚባል ኮንግረስማን ወይም የአሜሪካን ፓርላማ አባል በ60 በፈረንጆች በ60 እሱና ፓርቲ ባለቤቱ አንድ ላይ ሆነው ወሊሶ ፒስ ኮር ነበሩ። እነዚህ ወንበዴዎች አዲስ አበባ ሊወሩ ነው ያሉ ሰው ሁሉ እንዲበተንና እንዲደነገጥ ለማድረግ ያደረጉትን ወንጀል እሱን ነው አንዱም ያቀረብኩት። በተጨማሪ ደግሞ በጣም የሚያጸይፈው የኢትዮጵያን አየር መንገድ አለማወቀና በጣም የተከበረ መሆኑን እሱን ለማዋረድ እሱን አጠሩ። ምክንያቱም እነዚህ ባንዳዎች በሮኬት ሊመቱ ይችላሉ ብለው ይሄን ሁሉ ወንጀል ሰርተዋል። ይሄን ሁሉ አጥበን አሁን የሰማሁት እኔ ብቻ አይደለም ብዙዎች ናችን ብዙ ኢትዮጵያኖች በእውነቱ እኔ በጣም ኮራው በኢትዮጵያዊነቴ። ከዚህ ጋር ተያይዞ በወቅታዊው የበቃ ወይም ሃሽታግ ኖ ሞር እንቅስቃሴ በተመለከተ በውጭ ሀገር የሚኖረው ኢትዮጵያውያን ጨምሮ መላው ፍትህ ፈላጊ ከየትኛውም ጊዜ በላይ ቀፎ እንደተነካበት ንብ ነው የተነቃነቀው እና ይህ ምክንያት ሆኖ አሁን የታዩ ለውጦች አሉ። የበለጠ ምን ይተበቃል? ይህ አንድነት ከኢትዮጵያ አልፎ አፍሪካውያንን እርስ በርስ ያስተሳሰረ ነውና እንዴት መቀጠል አለበት? አፍሪካውያን በአደባባይ ተቃውሞ ከመግለጽ ውጭ ለአጉራቸው ለአፍሪካ ለሀገራቸው እንደ ኢትዮጵያዊም ለመስራት ምን ወደፊት ምን ይተበቃል ይላሉ? አሁን እንግዲህ በእውነቱ ከ90% በበላይ እዚህ አሜሪካ ነገር ነገር ኢትዮጵያኖች የዴሞክራቲክ ፓርቲ አባል ናቸው። እና አሁን በቅርብ ጊዜ ቨርጂኒያ በተመረጠው የቨርጂኒያ ስቴት ገዢ ሳይመረጥ ቀረ። አንዱም ኢትዮጵያኖች ተናደው ብዙ ኢትዮጵያኖች አሉ የምንተባበር ለምሳሌ ኦሶፍን ራፍ ወኖክን ያስመረጥን እኛ ኢትዮጵያኖች ተሯሩጠን እኔ ብዙ የገንዘብ እርዳታ አድርገን ነው አሁን ለምርጫ ቀርቧል። እንደዚህ ካስቸገሩን እንቀጣቸዋለን፣ ለነሱ አንመርጥም። ሴኔቱንም የሃውስ የሚባለውንም የቤቱንም የልዩ እንትን ስቴት ገዥነትንም ሁሉ ሊያጡ ይችላሉና ኢትዮጵያኖች በጣም አሁን የፖለቲካ ኃይል በኃይል ይዘናል። በዚህ እየተባበርን አገራችን ለመርዳት ልንሞክር ተባብረናል፣ ተዘጋጅተናል። መልካም ፕሮፌሰር፣ እንግዲህ ከሰሞኑ በተለይም ደግሞ አሜሪካና ምዕራባውያን በኢትዮጵያ ላይ ያሳደሩት አሉታዊ ተጽዕኖ አለ። ይህን ተከትሎ ኢትዮጵያ አሸባሪውን የህወሓት ቡድን ከመዋጋት ባሻገር አዲስ አበባም የተረጋጋ ነው፣ ሌላው ቀሪው የኢትዮጵያ ክፍልም የተረጋጋ ነው እና ይህን አስመልክቶ ክቡር ጠቅላይ ሚኒስትር አብይ አህመድ በውጭ ለሚኖሩ ኢትዮጵያውያን የገና ሰሞን ሀገራችሁ እንድታሳልፉ
አገራችሁ ሰላም መሆኗን ማሳወቅ ይኖርባችኋል የሚል ጥሪ አስተላልፈዋል በዓለም አቀፍ ደረጃ። ይህን ጥሪ እንዴት ተመለከቱት? ሶሲዛ ተሳታፊ ለመሆን አቅደዋል? እንደውም ሰነጎዲያ ትልቅ የኢንተርናሽናል የዘር ኢንተርናሽናል ኮንፈረንስ ኦፍ ጂኖሚክስ ልናካሄድ ነበር አዲስ አበባ ውስጥ ለመጀመሪያ ጊዜ በአፍሪካ ለአፍሪካ ይህን ልናደርግ ነበር። በዚሁ በዲሴምበር 9 ጀምሮ ዛሬ እኛ ጋር እናንተ ነገ ማለት ነው ከኢትዮጵያ ነገ ልንጀምር ነበረ። በዚሁ በእነዚህ በቁሻሾች በቅሌታሞች በባንዶች ምክንያት እሱ ነገር ተሰረዘ። ግን በሚመጣው አመት እናካሄደው አስበናል። በእነሱ ምክንያት እኮ ያልደረሰብን ጉድ የለም። ይሄ ለኢትዮጵያ ዛሬ በእውነቱ ዋና አላማቸው ምንድን ነው? የምዕራብ ሀገሮች የአድዋን ቂም ጨርሶ አልተውም። የአድዋን ቂም አላማቸው ምንድን ነው? በተለይ ጥቁር ህዝብ ላይ የነጭ የበላይነትን ለማራመድ ያለንን ንብረት ይሄ ወርቃወርቅ ይሄ መሆኑ ቀርቶ ወጣቶቻችንም በትምህርት ጎበዝ የሆኑትን አገሩ ከተበጠበጠ በኋላ ዲቪ ኢሚግሬሽን እያሉ አጣርተው 80% የኢትዮጵያን ተማሪዎች አገር ለቀው ይወጣሉ። በኃይለ ሥላሴ ጊዜን ያቃለው አንድም የሚቀርተው አልነበረም። ስለ እንደዚህ አሁን ለምሳሌ አፍጋኒስታን በጥብጠው ከአፍጋኒስታን ሲወጡ ወደ 200,000 ሰው አግዘዋጡ። 200,000ዎቹ ማን ናቸው? ሐኪሞች፣ ኢንጂነር እንደዚህ ያደረጉ ነው አገሩን ያለምን ሁሉ የሚበዘብዙ ጦርነት ያካሄዱ። ዋና ኢንዱስትሪያቸው የጦር ኢንዱስትሪ ነው እና አላማቸው የነጭ በላይነትን ንብረታችንን ጎበዝ ጎበዝ ተማሪዎቻችንና ወጣቶቻችንን መበዝበዝ እና እኛን ደግሞ ሁሉ ጊዜ አንድ ደረጃ እንዳልደርስ ጦር እየፈጠሩ እያማቱ በዘር እየከፈሉ አፓርታይድ እያቋቋሙ ይሄ ክልል ለምሳሌ እኛንን ኔልሰን ማንዴላን ረተነው አፓርታይድ እንዲያሸንፍ ያደረግነው። በእውነቱ ኢትዮጵያን በጣም ይወዳል ኔልሰን ማንዴላ። መለስ ሲጋብዘውም ቢያለ ሀገሪቱን በዘር እየከፋፈል ቁሻሻ ብሎ ንቆት ቀራ አልመጣም። እና እኛ ትልቅ ደረጃ የነበርን ጣሊያንን ያሸነፍን እንደገና ወረዳ ወርደው በአድሜ ላይ ጦርነት እየከፈቱ ንብረታችን ሁሉ እየከሰሰ ይሄ ሁሉ የት ነው የሚሄደው? ለአሜሪካን ለጦር ኢንዱስትሪ ነው እኛን እያማቱ። እና ይሄንን ሁሉ ተገንዝበን አሁን ኢትዮጵያኖች ዋናው አላማችን የምዕራቦች እኛን ኢትዮጵያ እንዳያጠቁና ይሄን ነቀርሳ አሁኑ ነቅለን ካላወጣ ነው በዘር ከፋፍ ላይ ያጠፉናል ስንል ያዳመጠኝ አልነበረም። እንደምታውቀው በኒውዮርክ ታይም፣ በኢትዮጵያን ሪቪው፣ በጦቢያ፣ በኒውስዊክ ባላጣሁት መጽሔት የለም። እንደውም ሬዲዮ ሁሉ ተከራይተን ከራሻ ሮብና እሁድ እዚህ ለኢትዮጵያ እንሰድ ነበረ። ይሄ ነገር አደጋ ነው። ኢትዮጵያን ትልቅ መጥፎናቴ ላይ ይጥላታል ያባላናል። ላ ቶሎ ብለን ይሄን ነቀርታ ቆርጠን እናውጣው ብዬ ነበር። ያኔ ያዳመጠኝ ሰው አልነበረም። አሁን ግን እድሉ አለ። በዚህ ነገር ሁላችን መተናል። ደስ የሚለው ማቆም የለብንም። ይሄ ነቀርታ ይሄ ባንዳ ነቀርታ ተቆርጦ እስኪጠፋ ድረስ ተስፋ ማረጋው ጠቅላይ ሚኒስትራችን ሳያቆሙ ስራ መሰራታቸው ገብተው እንደሚያጠፋቸው ተስፋ አረጋለሁ። መልካም ፕሮፌሰር፣ ቀደም ሲል ከቻይና ጋር በተለይም ደግሞ በመርምርም ከሙያውት ጋር በተያያዘ ከቻይና ሳይንቲስቶችና ባለስልጣናት ጋርም ግንኙነት አለውት። አሁን ደግሞ ምዕራቡ ባዘነበለበት ወቅት ቻይናን የመሰሉ የምስራቅ ሀገራት ለኢትዮጵያ ወዳጅነታቸውን በተለያየ ሁኔታ ያሳዩ ነው። ይሄ ሁኔታ ህዝብ ለህዝብም ከመንግስት ለመንግስት ግንኙነት አልፎ እንዴት መቀጠል አለበት? እንደርሱ አይነት ዜጋስ በተለይ በውጭ የሚኖረው ምን አስተዋጽኦ ማድረግ አለበት ይላል። በእውነቱ በአሁኑ እድሜ ቻይናን የመሰለ ሀገር እጄ ላይ ጥልልኛል ብዬ ያላሰብኩት በህልም እንኳን ላለበው የማልችለው እድል ነው ያጋጠመኝ። ለምሳሌ የጤና ጥበቃ ሚኒስቴሩ ጆርጅ ጋው፣ ይሄ የቻይና ሲዲሲ ዲሬክተር ጀነራል ነው፣ ሴንተር ፎር ዲዚዝ ኮንትሮል፣ የፕሬዚደንቱ ወዳጅ ነው። በቅርብ ጊዜ ታስታውስ እንደሆነ ፖምፒዮ የሚባለው የአሜሪካን ሴክሬታሪ ኦፍ ስቴት በትራምፕ ጊዜ አዲስ አበባ የአፍሪካ ሲዲሲ ሴንተር ፎር ዲዚዝ ኮንትሮል እንዳይቋቋም ታቀው የቻይና መንግስት $90 million ሰጥቶን ትልቅ የዘር ማጥንያ ወይም ጂኖም ሴንተር የሚባል እንሰራለን። ከዛ ቀጥሎ ደግሞ የበረሃ አንበጣ መከላከያ ድርጅት እንሰራለን። ከዛ በኋላ ደግሞ ይሄ
በአባይ ውሃና በጣና የሚያስቸግረው አረም እሱን ለማጥፋት ሁሉ አላም ስንት ነገር ለመስራት እንችላለን ልጆቻችን ለማስተማር እንችላለን ድንቅፋት ይሆነን እነዚህ የነቀርሳ ባንዳ ስለሆኑ ይሄን ነቀርሳ ከማከላችን ጠርገን እስካላወጣነው ድረስ ምንም ድርጅት ላይ ልናተኩር አንችልም። ፕሮፌሰር እንግዲህ አሸባሪው የትግራይ ቡድን በአሁኑ ሰዓት ያው እየተመነጠረ ነው። በተለይም ደግሞ የኢትዮጵያ መንግስትና የኢትዮጵያ ህዝብ በጋራ ልኩን እያስገባው ይገኛል። ከዚህ በኋላ ሀገሪቱን የማልማት በተለይም ደግሞ የጠፋውን ጥፋት ጠፋውን መሰረተ ልማት የመገንባት ስራ በውስጥም በውጭም ያለው ኢትዮጵያዊ ስራ ሆኗል። እና በተለይም ደግሞ በአማራና በአፋር ክልል የሚገኙ በርካታ የጤና ተቋማት የትምህርት ተቋማትና መሰል ለህብረተሰቡ አገልግሎት የሚሰጡ ተቋማትን ያጠፋበት ሁኔታ ነው ያለውና ይሄን መልሶ ለመገንባት ከሁላችንም በውስጥም በውጭም ካለው ኢትዮጵያዊ ብዙ ይጠበቃልና በዚህ በኩልስ ምን መሰራት አለበት ይላሉ። እኔ እንደምታውቀው ለኢትዮጵያ ምንም መቆጠባው ነገር የለም። ያለኝ ንብረት ራሴ ህይወቴ ሳይቀር የኢትዮጵያ ንብረት ነው እና እኔ በምንም አይነት አቋም አላጓድልም። እንዳጋጣሚ ቻይናን የመሰለ ወዳጅ ትልቅ ደረጃ ላይ ያለ ወዳጅ ስላሉኝ በእሄንን ተከታትዬ እነሱ ደግሞ እጄን ጨብጠው ዋንሚንግያን የቤጂንግ ጂኖሚክስ በዓለም አንደኛው የዘር መመርመሪያና ማጥኛ ከሁለት በላይ ኩባንያ ያለው ጆርጅ ጋው ቀደም እንዳልኩ ዳይሬክተር ጀነራል የቻይና ጤና ጥበቃ እንደዚሁም የኔ ተማሪ የነበረው የእርሻ ሚኒስቴር የሆነው እነዚህ በሙሉ እንረዳሃለንና እኔ እንግዲህ ለአንተ አንድ ነገር እናርግልህ ሲሉኝ ለኔም ፈልገው ነገር የለም ግን ምን እናርግልህ ሲሉኝ ኢትዮጵያን የአፍሪካ ቻይና አድርጉልኝ ስላቸው አራቱም ባንድ ጊዜ እጃቸውን ዘርግተው ጨብጠው ይሄን ተስፋ እናሟልልሃለን ብለውኛል። ይሄው እንደምታው እየሰሩልኝ ነውና እሱ ላይ ነው ማተኩረው በተሻለ መጠን። አሁን ሌላ ደግሞ ያሰብ ባለፈው በፈረንጆች ኤፕሪል በአሜሪካን አካዳሚ ኦፍ ሳይንስ ያስመረጥኩት ሊካንግ የሚባል በዓለም የታወቀም በአንበጣ በበረሃ አንበጣ የታወቀ እሱን አስመረጥኩት። በጣም ደስ ብሎታል። ትልቅ ድርጅት አዲስ አበባ ውስጥ አቋቁሞላለሁ ብሎኛል። እንዳጋጣሚ ደግሞ እሱ የቻይና ከ30 በላይ ዩኒቨርሲቲዎች የነሱ ማህበር ፕሬዚደንት ነው እና እሱን አዲስ አበባን እና ጎንደርን ባህር ዳርን ልዩ ልዩ የኢትዮጵያ ዩኒቨርሲቲዎችን አስጎብኝቸው ልክ ዋንሚንግያንን ላሊበላ ሁሉ እንደወሰድኩት እንደሱ አድርጌ በእነዚህ ባሉ ሰዎች እና በኢትዮጵያ ዩኒቨርሲቲዎች ትልቅ ግንኙነት በሪሰርችም ሆነ ወጣቶቻችንም እያላክን በማስተማር እስፋፋት እሺ ብሎኛል ወስኗል። ኢትዮጵያ ደግሞ በጣም ደስ የሚለው ዋሽንግተን ዲሲ ለምሳሌ ሰላማዊ ሰልፍ በነበረበት ጊዜ ሙሉ ለሙሉ የኢትዮጵያ ባንዲራ ነው። የነዚህን የነቀርሳ ልዩ ልዩ ባንዲራ የፈጠሩትን ማጥፋት የድሮ ባንዲራችን ጋር መመለስ በአንድነት መኖር በኢትዮጵያዊነት መኖር ይሄ አስፈላጊ ስለሆነ ይሄ በተፈጠረው ችግር ላይ እንደገና ሰላማችን ይሄን ድል እንደል ስለሆነ አሁን ነው ይሄ ክልሉን አጥፍቶ ልዩ ልዩ ባንዲራዎችን አጥፍቶ በአንድ ባንዲራ በአንድ ሀገር ተከባብሮ የሚኖር ህዝብ መፍጠርና አገር መገንባት ላይ ማተኮር አለብን ነው ማለት። ኢሚሬትስ ፕሮፌሰር ጥላሁን ይልማ በተለይም ደግሞ በወቅታዊ ኢትዮጵያ ጉዳይ ላይ ሐሳቦትን ስለሰጡን በአማራ ቴሌቪዥን በአማራ ሚዲያ ኮርፖሬሽን ስም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።